ጤና ይስጥልን ተመልካቾቻችን፣ ይህ አውሎ ሚዲያ ነው። የዛሬ ጥር 16 2013 የአውሎ ልዩ መረጃዎችን ነግራችኋለሁ። አውሎ ሚዲያን ሰብስክራይብ፣ ላይክ እና ኮሜንት ማድረግ አብራችሁን ትሆኑ ጋብዛለሁ። በቃል ለምረው ነኝ። በቅድሚያም የወሬዎቹን ርዕሰ ዜና ልንገራችሁም። አቶ ልደቱ አያሌው 20 የለውጡ ፍሬዎች ናቸው ያሏቸውን ነገሮች ይፋ አደረጉም። አቶ ልደቱ አያሌው በአዲሱ መጽሐፋቸው 20 የኢትዮጵያ ለውጦች ናቸው ያሏቸውን ጉዳዮች አንስተዋል። ለውጡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከመጣ በኋላ 20 ነጥቦችን ለይተው አቶ ልደቱ አያሌው በመጽሐፋቸው አሳትመዋል። በዝርዝር ምና ይሆናል። ሱዳን ምንጊዜም የሚቆጫትን ስተሰርታለች ሲሉ ፕሮፌሰር ያዕቆብ አርሳኖ ተናገሩም። ታዋቂው የውሃ ፖለቲከኛ ፕሮፌሰር ያዕቆብ አርሳኖ ሱዳን ምንጊዜም የሚቆጫት ስተሰርታለች ያሉትበት ምክንያት በዝርዝር እናየዋለን። አቶ ጀዋር መሐመድ በፍርድ ቤት ወጥቼ ምርጫ ልሳተፍ ይገባል ሲሉ አቤታቸውን አቅርበዋል። አቶ ጀዋር መሐመድ ይህን ያሉት የታሰርኩት ከምርጫ እንዳልሳተፍ ስለሆነ ወጥቼ ምርጫ ልሳተፍ ይገባል፣ ፍርድ ቤቱ ይረዳኝ ብለዋል። በዝርዝር የምናየው ይሆናል። የኢሳት አጣቂ ኃይሎች በሚሊ ወረዳ ሰላም ለማስከበር በስፍራው ሲንቀሳቀሱ ከነበሩ የፌዴራል ፖሊስ አባላት ጋር ግጭት ተፈጥሮ ነበር ተብሏል። በአፋር በርካታ የፌዴራል ፖሊስ አባላት በዚህ ምክንያት ሞተዋል ተብሏል። በዝርዝር እናየዋለን። አብራችሁን ቆዩ። አቶ ልደቱ አያሌው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ በኋላ 20 ትሩፋቶች መጥተዋል ሲሉ በመጽሐፋቸው አሰፈሩም። አቶ ልደቱ በአዲሱ መጽሐፋቸው ማለትም 27 ሲደመር 2 ኢትዮጵያ አዲስ አምባገነናዊ ስርዓት በማዋለድ ሂደት ውስጥ በሚለውና ከሰሞኑ በወጣው መጽሐፋቸው ነው 20ዎቹን የለውጡን ወይም የጠቅላይ ሚኒስትር ዶክተር አብይ አህመድ ትሩፋት ያስቀመጡት። በአጠቃላይ ይላን በገጽ 190 የሰፈረው ጽሑፋቸው በአጠቃላይ የወቅቱ የለውጥ ሂደት ያስገኛቸው በጎ ነገሮች መኖራቸው እንደተጠበቀው ነው። ከአጠቃላይ ውጤት አኳያ ግን ሂደቱ እየወሰደን ያለው ከድጡ ወደ ማጡ ወደ ሆነው አበሳ እንደሆነ 20 የሚከተሉት እውነታዎች በቂ ማሳያ ይሆናሉ ሲሉ አስፍረዋል። አቶ ልደቱ በአንደኛነት ያሰፈሩት አምባገነናዊ መንግስትን እየፈራን ከምኖርበት ሀገር የመንደር የጎበዝ አለቆችን እየፈራን ወደምኖርበት ሀገር ተሸጋግረና ይላሉ። በሁለተኛነት የለውጡ ፍሬ ያሉት መንግስትን መቃወም ወንጀል ከሆነበት ሀገር መንገድ መዝጋትና ቆንጨራ ይዞ መሰለፍ መብት ወደሆነበት ሀገር ተሸጋግረና ይላሉ። ስለ ልዩነት እየሰበክን ከሚያደክመን መንግስት ይልቅ ስለ አንድነት እያወራ ወደሚበታትነን መንግስት ተሸጋግረናል ነው የሚሉት አቶ ልደቱ አያሌው። አቶ ልደቱ ንጹሐንም በፖለቲካ አመለካከታቸው ከሚታሰሩበት ሀገር በአደባባይ ሰውን ዘቅዝቆ ሰቅለው የሚገሉ ወንጀለኞች ተጠያቂ ወደማይሆኑበት ሀገር ተሸጋግረናል ብለዋል። በምርጫ ወቅት ድምፅ ይሰረቃል ብለን ከምንሰጋበት ሀገር በህዝብ ቆጠራ ወቅት ራሱ ህዝብ ይሰረቃል ብለን ወደምንሰጋበት ሀገር ተሸጋግረናል ይላሉ። በአምስተኛው ነጥባቸው የለውጡ ትሩፋቶች ናቸው ብለው በስድስተኛነት ያስቀመጡት በጥቅም በመደለልና በማስፈራራት ምርጫን ለማሸነፍ ጥረት ከሚደረግበት ሀገር የህዝብን ስብጥር በመቀየር ምርጫን ለማሸነፍ ሙከራ ወደሚደረግበት ሀገር ተሸጋግረና ይላሉ። አቶ ልደቱም በሰባተኛነት ከጎረቤት ሀገራት ጋር ጦርነት ውስጥ እንዳንገባ ከምንሰጋበት ሀገር ፌዴራል መንግስታችን ከአንዱ ክልላችን ወደ አንዱ ክልላችን ከሌላው ክልላችን ጋር እንዳይዋጋ ወደምንፈራበት ሀገር ተሸጋግረናል ነው የሚሉትም። አቶ ልደቱ በስምንተኛ ደረጃ ያስቀመጡት የሀገሪቱ የለውጥ ትሩፋት ያሉት የሀገር ድንበር እንዲከበር ከምንጠይቅበት ሀገር ከአዲስ አበባ ቡራዩና ለግጣፉ ደርሶ መልስ ወደሚፈራበት ሀገር ተሸጋግረናል ይላሉ። በዘጠነኛነትም ኢትዮጵያ የሁላችን እንድትሆን ከምንጠይቅበት ሀገር አዲስ አበባ የጋራችን እንድትሆንና የመኖሪያ ፍቃድ እያደስን የምኖርባት ከተማ እንዳትሆን ወደ ምንጠይቅበት ሀገር ተሸጋግረና ይላሉ። በአስረኛነት ያስቀመጡትና የለውጡ ትሩፋት ነው ያሉት ገዢው ፓርቲና ተቃዋሚዎቹ የከረረ ፍጥጫ ውስጥ ከሚኖሩባት ሀገር የገዢው ፓርቲ አባላት የእርስ በርስ ፍጥጫና መገዳደል ውስጥ ወደ ገቡበት ሀገር ተሸጋግረና ይላሉ። አቶ ልደቱ አያሌው በዚህ የለውጡን ትሩፋት በጠቀሱበት በ11ኛ ደረጃ ያስቀመጡት ህወሓት የበላይ ሳልሆን እኩል ነኝ እያለ ሲያሾፍ ከነበረበት ሀገር ገዢው ብልጽግና ፓርቲ በይፋና በድፍረት ቤተ መንግስቱ የኦሮሞ ነው ወደሚልበት ሀገር ተሸጋግረናል ብለዋል። 12ኛ ላይ ያስቀመጡትም አቶ ልደቱም ሰው የገደልኩት ሰላምና የህግ የበላይነትን ለማስፈን ነው ብሎ ከሚመጻደቅ መንግስት ሰላምና የህግ የበላይነትን እንዲያስከብር ሲጠየቅ ሰው ግደል ነው ወይ የምትሉ በማለት ኃላፊነትን ያለ አግባብ ወደሚሸሽ መንግስት
ተሸጋግረና ይላሉ። በ13ኛው ነጥባቸው የመንደረስ ሂዶ ተቃዋሚን አፍኖ የሚያመጣ መንግስት ከነበረበት ሀገር ልጆቻችን ከዩኒቨርሲቲ አፍኖ የሚወስድ ሽብርተኛ የት እንዳለ እንኳን ማወቅ ወደማንችልበት ሀገር ተሸጋግረና ይላሉ። 14ኛ ላይ ስለ ግድብና መንገድ በየቀኑ በመገናኛ ብዙሃን መስማት ከሰለቸንበት ሀገር በየቀኑ ስለ 4 ኪሎ ፓርኮች መስማት ወደ ሰለቸንበት ሀገር ተሸጋግረናል ብለዋል። በ15ኛ ላይ የለውጡ ትሩፋት ናቸው ያሉት አቶ ወልደቱ ባለሀብቶችን ኪራይ ሰብሳቢና ሙሰኞች ብሎ ከሚጸየፍ መንግስት የሀገራችን ባለሀብቶች ከሀገራችን የኢኮኖሚና የፖለቲካ ሳይንቲስቶች በላይ አዋቂዎች ናቸው ማለት በድፍረት ወደሚናገርበት መንግስት ተሸጋግረናል ብለዋል። በ16ኛው ነጥባቸው የምዕራቡና የምስራቁ ርዕዮተ ዓለም እያምታታ ሲያደናግረን ከኖረ መንግስት ይልቅ የማራምደውን ርዕዮተ ዓለም በግልጽ መናገር አልፈልግም በማለት በአደባባይ በድፍረት ወደሚናገር መንግስት ተሸጋግረና ይላሉ። 17ኛው የለውጡ ትሩፋት ብለው አቶ ልደቱ አያሌው ያስቀመጡት የሽግግር መንግስት ጥያቄ ስልጣንን በአቋራጭ የመቀማት ጥያቄ ነው በማለት ከሚያሾፍ መንግስት ይልቅ በሽግግር መንግስት ጥያቄዎች ላይ እርምጃ ለመውሰድ ተዘጋጅቻለሁ ማለት ወደሚዘምት መንግስት ተሸጋግረናል ነው ያሉትም። በ18ኛ ደረጃ ያስቀመጡት የለውጡ ትሩፋት ነጥባቸው በፖለቲካ አመለካከታችን ምክንያት መንግስት ሊገለን ይችላል ብለን ከምንሰጋበት ሀገር ወደ በማናውቀው ምክንያት በማናውቀው ኃይል ልንገደል ወደምንችልበት ሀገር ተሸጋግረና ይላሉ። በ19ኛው ነጥባቸው ለመልካም አስተዳደር መኖር ስንታገል ከኖርንበት ሀገር ወደ ስርዓት አልበኝነት ተወግዶ የአገዛዝ ስርዓት እንዲኖረን ወደምንጠይቅበት ሀገር ተሸጋግረናል ብለዋል። በአጠቃላይ በ20ኛ ነጥባቸው ላይ በአጠቃላይ የዲሞክራሲ የእኩልነትና የልማት ተጠቃሚነት መብት እንዲኖረን ከምንጠይቅበት ሀገር ወደ በድህነት በጭቆናም ቢሆን በሰላም የምንኖርበት ሀገር እንዲኖረን ወደ ምንመኘትበት ሀገር ተሸጋግረናል ነው የሚሉት አቶ ልደቱ አያሌው። አቶ ልደቱ አያሌው በአዲስ መጽሐፋቸው እነዚህን 20 የለውጡ ትርፋቶች አስቀምጠዋል። አቶ ጀዋር መሐመድ ልለቀቅና እባካችሁ ምርጫ ላይ መሳተፍ ፈልጋለሁ ሲሉ በፍርድ ቤቱ አቤቱታ አቅርበዋል ተብሏል። አቶ ጀዋር መሐመድ ባለፈው ሳምንት በነበረው ችሎታቸው ተናገሩት ተብሎ ይፋ እንደተነገረው ከሆነ አቶ ጀዋር ክቡር ፍርድ ቤትን አመሰግናለሁ ብለው ንግግራቸውን ጀምረዋል። ከተያዝንበት ቀን ጀምሮ ስንል እንደነበረው የተከሰስንባቸው ጉዳዮች እውነት ወንጀል ፈጽመን ሳይሆን ከምርጫ ሊያስወጡን ነው ስንል እንደነበረ ፍርድ ቤቱ ያስታውሳል ብለዋል አቶ ጀዋር። አቶ ጀዋር በመሳሪያ ዙሪያ የቀረበ ክስ አንደኛው አሁን ችሎት እንደወሰነው የሚያስክስ እንዳልሆነ ያውቅ ነበር አቃቤ ሕግ። ሁለተኛ ከእኛ ጋር የተያያዘ መሳሪያ ወንጀል ሊሰራበት ወይም በወንጀል የተገኘ ህገወጥ ሳይሆን መንግስት የሰጠኝ ፌዴራል ፖሊስ የሰጠኝ ሌሎቹ ደግሞ በህግ የተመዘገቡ እንደሆነ አቃቤ ሕግ ያውቃል እኛም ስነግራቸው ነበር ብሏን ጀዋር መሐመድ። ነገር ግን ይላን ጀዋር መሐመድ ለፍርድ ቤቱ ሲያስረዳ ነገር ግን አላማቸው እኛን በሰበብ አስባቡ ከሰው እስር ቤት አቆይተው ከምርጫ ማሳለፍ ስለነበረ የፍርድ ቤቱን ጊዜ አባከኑ የእኛንም ጊዜ አባከኑ ይላሉ። ክቡር ፍርድ ቤት አለ ጀዋር መሐመድ፣ ክቡር ፍርድ ቤት ደጋግሜ የምናገረው እነዚህ ልጆች ወይም ሴኩሪቲ ግማሾቹ ፌዴራል ፖሊስ አባል የነበሩ መንግስት የመደበሌ ሌሎቹ የአጋዚ ኮማንዶ አባል የነበሩ በክብር ተሰናብተው በመንግስት ጸጥታ ዘርፍ ጥንካሬያቸውና ታማኝነታቸው ታውቆ የተመደቡልኝ ሀገር ያገለገሉ ልጆች ናቸው። እኛ ሽስ እዚህ ያለን ፖለቲከኞች ነን። እነዚህ ልጆች አስሮ ማሰቃየት አግባብ አይደለም፣ አቃቢ ሊያስብበት ይገባል ብሏል ጀዋር መሐመድ። ክቡር ፍርድ ቤቱ የቀሩም ክሶች ቢሆንም አቃቢ ህግ ያውቃል፣ በማስረጃ በኛ ላይ አረጋግጠው ሊያስቀጡ እንደማይችሉ በደንብ ያውቃል፣ ምንም የሰራው ወንጀል እንደሌለም ያውቃል ብሏል። ትልልቅ አንቀጾችን ጠቅሰው እኛን ከሰው የእናንተን ጊዜ እያባከኑ ያሉት እኛን ከምርጫ ለማስቀረት ነው እንጂ ሌላ ነገር የለም ሲል ለፍርድ ቤት አስረድቷል። እኛ እያልን ያለነው የእኛ በምርጫ መሳተፍ ለሀገር ደህንነት ለሀገር ሰላም ስለሚፈጥር አሁንም ነገም የዛሬ 3 ወር ብትቀጥሩን አንድም ተጨባጭ ማስረጃ አያመጡም፣ የሐሰት ማስረጃ ነው የሚያመጡት። እሱንም እኛ ተከላክለን ውድቅ እናደርገዋለን፣ ያኔ ግን ምርጫው ያልፋል ሲል ፍርድ ቤቱን ጠይቋል። ጀዋር መሐመድ እኛን ከምርጫ በማስቀረት ሀገርና ዲሞክራሲ ሽግግሩን ከማደናቀፍ ይልቅ አቃቤ ሕግ ነገ የሚያፍርበት ጉዳይ ዛሬ ተጠቅመው ሀገርና ሕዝብን ከሚጎዱ አሁኑኑ እንዲያስቡበት ነው የማሳስበው ሲል ተናግሯል። ጀዋር መሐመድ በፍርድ ቤቱ ችሎት ላይ ክቡር ፍርድ ቤት እንዲረዳልን የምንፈልገው ምንም ጭብጥ የሌለው ነገር ይዞ ምንም ወንጀል ያልሰራን ከምርጫ ለማስተጓጉል ብቻ በችኮላ ከዛም ከዚህም የሰበሰቧቸውን አንቀጾች እንጂ ምንም የሚያስከስስም የሚያስቀጣም ጉዳይ እንደሌለ
ለማሳሰብ ነው ሲል ተናግሯል ነው ተባለው። ጆር መሐመድ የአርቲስት አጫሉ ግድያን ተከትሎ ከአጃቢዎቹ ከደጋፊዎቹና ከፖለቲካ አጋሮቹ ጋር በእስር ቤት ሆኖ የፍርድ ችሎቱን እየተከታተለ ይገኛል። በአፋር ክልል ሚሊዮሬዳ የኢሳ ታጣቂ ኃይሎች በጉሃም ቀበሌ 40 የፌደራል ፖሊስ አባላትን ገድለዋል ተብሏል። የኢሳ ታጣቂ ኃይሎች በሚሊዮሬዳ ሰላም ለማስከበር በስፍራው ሲንቀሳቀሱ የነበሩ የፌደራል ፖሊሶች ላይ በከፈቱት ጥቃት አዛዡን ጨምሮ 40 የፌደራል ፖሊስ አባላት በመግደል በርካቶቹን አቁስለዋል ሲል ነው አሻራ ሚዲያ ዘገበው። አሻራ ሚዲያ የኢሳ ታጣቂ ኃይሎች ትላንት በአፋር ክልል ሚሊዮሬዳ በአካባቢው ሰላም ከሚያስከብረው ከፌደራል ፖሊስ ጋር ጦርነት ከፍተው መዋሉና ጦርነቱ ቀጥሎ እንዳመሸም ዘግቧል። እስከ ትላንት ምሽት ድረስ ምንጭ ነገረኝ ብሎ እንደዘገበው ከሆነ 40 የፌደራል ፖሊስ አባላት እንደሞቱና 60 ቁስለኛ ሚሊ የጤና ጣቢያ እንደሚገኙ አሳውቋል። በሶማሌና በአፋር ክልል መካከል በታጣቂዎች የሚፈጠር ጥቃት በተደጋጋሚ የሚከሰት ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ የአፋርም ሆነ የሶማሌ ህዝብ ባህል አይደለም፣ እንዲያውም የአፋርና የሶማሌ ህዝብ ሴቶችን አይገልም፣ በማታም አይተኩስም ሲሉ ለፓርላማ መናገራቸው ይታወሳል። እሳቸው እንዳሉት በሰዓቱ የአፋር ክልል ፕሬዚዳንት አቶ አውሎ አርባ ይህ የኛ ችግር አይደለም ብለው ከነገሩም በኋላ የፌደራል ኃይሎች እዛ እንዲገቡ አድርገን ሰላም መጥቷል ብለው ነበረም። በዛ የተሰማሩት የፌደራል ፖሊስ አባላት ናቸው በኢሳ ታጣቂዎችና በአካባቢው ታጣቂዎች ትላንት ተገድለዋል የተባሉት። ሱዳን ምንጊዜም የሚቆጫት ስህተት ሰርታለች ሲሉ ፕሮፌሰር ያዕቆብ አርሳኖ ተናገሩ። ፕሮፌሰር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም የአባይ ውሃ ጉዳይ ተመራማሪ ሲሆኑ ሱዳን ምንጊዜም የሚቆጫት ስህተት በኢትዮጵያ ላይ ሰርታለች አሉ። ሱዳን ወደ ኢትዮጵያ ድንበር በኃይል በመዝለቅ ምንጊዜም ቢሆን የሚቆጫት ስህተት መስራቷን ነው እኒሁ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያዕቆብ አርሳኖ ለኢትዮጵያ ፕሬስ ድርጅት ያስታወቁት። ሱዳን እየሄደችበት ያለችው መንገድ ብሔራዊ ጥቅሟን የሚጎዳና ዘላቂ ጥቅሟን የሚያሳጣት እንደሆነ ፕሮፌሰሩ አመልክቷል። ፕሮፌሰር ያዕቆብ በወቅታዊ ጉዳይ ዙሪያ በተለይም ለአዲስ ዘመን እንዳስታወቁት የኢትዮጵያ ሱዳን ድንበር ጉዳይ ሱዳን በመንግስት ሳትቋቋም በፊት በኢትዮጵያና በቅኝ ገዢዎች መካከል እየተጀመረ ነው ብሏል። ችግሩን ለመፍታት የጋራ ኮሚሽን ተቋቁሞ የተለያዩ ልዑካንና ኤክስፐርቶች ሀሳብ እየተለዋወጡ እንደሆነ አመልክተው ውይይቱም ድንበሩ የት ይሁን የሚለው ሳይቋጩ ሱዳን የኢትዮጵያ መሬት በኃይል ወስዳ የኔ ነው ማለት ተቀባይነት የለውም ብሏል። ፕሮፌሰር ያዕቆብ አርሳኖ ሱዳን የሰራችው ስህተት ምንጊዜም ቢሆን የሚቆጫት እንደሚሆን ጠቁሟል። ከብዙ አቅጣጫ ሲታይና ሲመዘን ሱዳን ዛሬ የድንበር ጉዳይ የምታነሳበት ወቅት እንዳልሆነ ያመለከቱት ፕሮፌሰሩ የድንበር ጉዳይ ቢነሳ እንኳን ኢትዮጵያ ውስጥ መሬት አለኝ ብላ በጉልበት ለመውሰድ የምትንቀሳቀስበት ጊዜ አይደለም ሲሉ ተናግረዋል። ተመልካቾቻችን የዛሬ የአውሎ ልዩ መረጃዎችን ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።